ሰውነት መጉደል የሚለው በስነ ፍጥረት ትምህርት ሰውን ወይም ሰው ይሄ ግለሰቡን ማለት ነው የሚመለከቱ ጉዳዮች አሉ። ከማህበረሰቡ ከሌሎቹም በላይ ሰው ብቻ የሚያሟላቸው ማለት ነው። ለምሳሌ ሌሎች ፍጥረታት በሙሉ በቡድን የተፈጠሩት መላእክትን ጨምሮ ሰው ነው መጀመሪያ አንድ ሆኖ ከዛ ተባዛ ተብሎ ያለ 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 ሌላውን የመሰረተው። ይሄኛ አሁን የምንከራከርባቸው ብዙዎቹ ጎሳ፣ ማህበር፣ ብሔር፣ ብሔረሰብ፣ ፓርቲ፣ ድርጅት እነዚህ ምንላቸው በሙሉ ሰው ናቸው የፈጠራቸው እንጂ መጀመሪያ የተፈጠረው ሰው ነው። ትልቁ ችግሩ በዚህ በስነ ፍጥረት አንድ ቲዮሪ አለ። ምንድነው? ፍጡር በፈጣሪው ላይ ያምጻል። በተለይ ሰው በፈጣሪው ላይ አምጿል። ሰው ራሱ የፈጠራቸው ነገሮች በሱ ላይ አምጻል። አሁን ትልቁ ትግላችን ሰው ራሱ በሰራቸው ነገሮች ያምጹበትና ከነሱ ጋር የሚያደርገው ትግል ነው። አሁን መከራ እያሳየን ያለው መጀመሪያ እኛ ጉዳዮቹን እንፈጥራቸዋለን፣ ከዛ መልሰን እነሱ እኛን እንይዛቸዋለን ሲሉ እኛ ደግሞ በተፈጥሮ ያገኘነው ነፃነት እናስጠብቃለን ስንል የምናደርገው ትግል ነው። አሁን ይሄ ሁሉና ፍጡር የእኛ ራሳችን የፈጠርናቸው ነገሮች ነው እያመጹብን ከእነሱ እንደገና መልሰን ነፃ ለመሆን የምንታገለው እና ሰው ይሄን ሲያደርግ ከሰውነት መጉደል ይጀምራል። ምን ማለት ነው? መጀመሪያ በተፈጥሮ ይዞት የገኘውን ነፃነት ራሱ ለፈጠረው ፍጥረት ማስረከብ ይጀምራል እና በሱ ይያዛል፣ ይታሰራል። ያን ጊዜ ከሰውነት መጉደል ይጀምራል። የሌለውን ማንነት አመጣለሁ ብሎ መከራ ሲቀበል ነው አሁን የምናያቸው ነገሮች በሙሉ የሚመጡት። ስለዚህ ምንጊዜም ሰው ራሱን ማስጠበቅ መቻል አለበት። የትኛውም አይነት ማህበር፣ የትኛውም አይነት ነገር ውስጥ ሲገባ ይሄን የተፈጠረውን እንዳይጠፋ አድርጎ ካልገባና እሱን ልክ እንደ ጨው ሰውቶት ከገባ መኖር አይችልም። ሁለቱም ማስጠበቅ መቻል አለበት፣ ያስፈልጉታል። እሱ የሚፈጥራቸው ነገሮች አሁን መኪናን ተመልከቱ። ሰው መኪናን ፈጠረ። መኪና ግን በፍጡሩ ላይ ይነሳና ሲገለብጠው ይውላል። ሰው አውሮፕላንን ፈጠረ። አውሮፕላንን በሰው ላይ አደጋ ያደርሳል። ሰው ኤሌክትሪክን ፈጠረ፣ አደጋ ያደርስበታል። ሰዎች ምግብ በተፈጥሮ ያገኘነው አይበቃንም ብለው ብዙ በሰው ሰራሽ መንገድ የተለያዩ የምግብ አይነቶችን አመጡ። እንስሳቱን በፍጥነት እንዲራቡ አደረጓቸው። እንቁላል በፍጥነት እንዲመጣ አደረጉ። ብዙ ሰው ሰራሽ ነገሮችን አመጡ። እነዚህ ቆዩና አመጹባቸውና ዛሬ በብዛት የምናያቸው በሽታዎች በዚህ የመጡ ናቸው። ለምን? ሁልጊዜ ፍጡር በፈጣሪው ላይ ያምጻል። ምንጊዜ ይሄ ነው። አሁን ይሄንን ማስታረቅ ካልቻል እኛም መኖር አንችልም፣ መኖር አንችልም። እኛው ራሳችን የፈጠርናቸው ነገሮች ናቸው። አሁን የምናያቸው በሙሉ ምናልባት እንደው በፈጣሪ ትእዛዝ መጣ የሚባል ተቋም ካለ ትዳር ሰው ብቻውን ይሆን ዘንድ መልካም አይደለም፣ ተጋቡ። ከዛ በላይ ያለው ከነገድ በሉት ቤተዘመድ በሉት ምና በሙሉ ራሱ ሰው ያመጣቸው ነገሮች ናቸው። ግን መጨረሻ ሰው ላይ ይመጡበታል። እንደገና ሁለተኛ ሰው ሲጀምርና ሲጨርስ ብቻው ነው፣ ሲወለድ ብቻው ነው ይሆናል። ሲረገዝ እንኳ ያውም እናትና አባቱ ያስፈል። ሲወለድ ግን ብቻው ነው ይወለዳል። መጨረሻም ሲሞት ብቻው ነው የሚሞት። መነሻውና መድረሻው ብቻው ነው፣ ሰውየው ነው። ይሄ በሙሉ የፈጠራቸው ፍጡራን አብረውት አይሆኑም። ሲመጣ ይቀበሉታል፣ እነዚህ የፈጠራቸው ሲሄድ ይሸኙታል እንጂ ሲመጣም አብረውት አይመጡም፣ ሲሄድም አብረውት አይሆኑም። ብቻው ነው የሚሆነው። ስለዚህ ሰው ሲመጣ ለሚመጣበት ብቸኝነቱና ሲሄድ ለሚሄድበት ብቸኝነቱ ነው ታማኝ መሆን ያለበት። ሰው መጀመሪያ ለዚህ ነው ታማኝ መሆን ያለበት። ብቻውን እንኳ ሆኖ ታማኝ መሆን ያለበት ህግ ባይኖር፣ ስርዓት ባይኖር፣ ፓርቲዎች ባይኖሩ፣ ድርጅቶች ባይኖሩ፣ አሰራሮች እንኳ ሁሉ ባይኖሩ ሰው ሲመጣ ብቻውን ነው የሚመጣው፣ ሲሄድም ብቻውን ነው የሚሄዱ። እየቀነሰ እንደምታውቁት አሁን ልክ ከተወለድን ጀምሮ እየጨመርን እንመጣለን። መጀመሪያ እናትና አባቶቻችን ናቸው። ከዛ እህቶ ወንድም ይኖራል፣ አክስት አጎት ይጨምራል። ትንሽ ከፍ ስንል የሰፈር ጓደኛ ይመጣል። ወደ ትምህርት ቤት ስንል የትምህርት ቤት ጓደኞች ይመጣሉ። ወደ ስራ ዓለም ሲል እነሱ ይጨመራሉ። ከዛ የሆነ ፓርቲ ውስጥ እንገባለን፣ የእምነት ተቋማት ውስጥ እንገባለን፣ የተለያዩ ማህበራት ውስጥ እንገባለን፣ ካምፓኒዎች ውስጥ እንገባለን። እየሰፋን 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 ይላል። ከተወሰነ ጊዜ በኋላ ደግሞ መልሰን መቀነስ እንጀምራለን። ደግሞ ለምሳሌ ጡረታ ስንወጣ የመስሪያ ቤት ሰዎችን እንቀንሳለን። መድከምና ቤት ውስጥ መዋል ስንጀምር ጓደኞቻችን እንቀንሳለን።
ወደ ሆስፒታል ስንሄድ ብዙዎቹ ድሮ አብረን ሻይና ቡና መጠጣቸውን ሰዎች ይቀድስና በቤተሰቦቻችን አካባቢ ይሆናል። እነሱም እንኳ ቢሆን መጨረሻ ላይ በጣም የሚቀርቡን ሰዎች ብቻ የኛ ግሉኮስ ይዘው ለመምጣት መድኃኒት ገዝተው ለመምጣት እኛ ለመጠየቅ ይተጋል። መጨረሻ ላይ ሲሆን ደግሞ ምናልባት በጣም የሚወደን ሰው እኔ እንደውሱ ሳይሞት አልልየውም ብሎ ይቆማል። መጨረሻ ተባሪዎቻችን ይመጣሉ፣ ገናዮቻችን ከዛ ብቻችን እንገባለን። እየጨመርን እንመጣለን፣ እየቀነስን እንሄዳለን። በመጨመራችንና በመቀነሳችን ውስጥ አሁንም ብቸኝነቱ ነው ያለው፣ ታማኝ ሆኖ የሚቀጥለው። ብዙ ጊዜ ግን ለፈጠርናቸው ፍጡራን መከራ ስለምናይ ነው አሁን የምታዩት አይነት ችግሮች ውስጥ የምንገባው እንጂ እያንዳንዱ ይቺ መጀመሪያ ለመጣባትና መጨረሻ ለሚሄድባት ታማኝ ቢሆን የፈለገው ነገር ቢመጣ ሰው ከሰውነት አይጎልም። ግን ይሄንን እንረሳውና እኛው ራሳችን ለሰራናቸው ነገሮች መገዛት ስንጀምር ከሰውነት ከዚህ ይሄን እያጎደልን ነው የምንሄደው። እና ሙሉ ሁነን እናወጣዋለን። ለእነዚህ ነገሮች በሙሉ ይሄንን ስንመነዝረው እንቆያለን። ከመነዘርነው በኋላ ግን መልሶ የሚሰጠን ስለማይኖር ከሰጠነው በኋላ እንደጎደል መጨረሻ ላይ እንሞታለን። ይሄ ነው ከሰውነት የሚያጎድለን እንጂ ሰው እሱ ብቻ ነው ያለው። እሱ ብቻ ፍጥረትም የሚያስተምረን ሰው ብቻውን ሆኖ መጣ፣ ሌሎችን ራሱ ፈጠረ። ሲጀምር ብቻውን ይጀምራል፣ መጨረሻም ሲሄድ ብቻውን ይሄዳል። ይሄ ብቻ አይደለም፣ ስነ ፍጥረትም ይነግረን ሌላም ነገር አለ። ሰውን በተመለከተ ይሄ የቆመውን ሰው በተመለከተ ማለት እያንዳንዱ ሰው ከሌላው ጋራ እሱ በፈጠራቸው ባህል፣ እሱ በፈጠረው ስርዓት ምክንያት የሚጋራቸው ነገሮች አሉ። ይሄ የታወቀ ሰው ይጋራል። ሲፈጠር ብቻውን ቢፈጠርም ሰው የሚጋራቸው በጣም ብዙ ነገሮች አሉ። ግን ሰው የሚያስበው ብቻውን ነው። በማህበር ማሰብ፣ በኮሚቴ ማሰብ አይቻልም። አሁን በተለይ የመጣብን በሽታ በነገራችን ላይ በተለይ ማህበራዊ ሚዲያው ያመጣው ለምን በማህበር አታስቡ ነው እየተባለ ያለ። እንዴት እንደዚህ ታስባለህ? እኔ እኮ ብቻዬን ነው ማስበው። ከኔ ብሔረሰብ ሰው ጋር አብሬ ላስብ አልችልም፣ የፈለገው በወደው ከኔ ሃይማኖት ሰው ጋር አብሬ ላስብ በጭራሽ አልችልም። ከልጄ ጋር አብሬ ከባለቤቴ ጋር እንኳን አብረን ልናስብ አንችልም። ሰው ብቻው ነው የሚያስበው፣ ብቻው ነው የሚያስበው። እንደ ኮምፒውተር አይደለም፣ አንድ አይነት ሶፍትዌር ተጭኖ አንድ አይነት ነገር ሊሰራ የሚችል በአንድ አይነት ኔትወርክ ልናያይዘው፣ ብቻውን ነው የሚያስበው። ግንኙነቱ ብቻውን ነው። ሃይማኖትን የተመለከትን እኔን ከፈጣሪ እኔ ነው የሚገናኙ። ብቻውን ነው ሰውየው፣ ብቻውን እያሰበ ነው የሚኖረው እንጂ አብሮ ማሰብ እንኳን አይቻልም። ያሰብኩትን መጋራት ይቻላል፣ ያሰበው መጋራት ይችላል። አብረን ግን እናስብ ማለት ግን አልችልም። ስለዚህ ሰው ይሄ ነው ሰው አብሬ ላስብ ሲል ወይም አብረህ አስብ ሲባል ነው ሰው ከሰውነት መጉደል እየጀመረ ያለው። እና አሁን ትልቁ አሁን ሀገራችን ውስጥ እየመጣ ያለው ፓርቲዎቹ አብራችሁ አስቡ ይሉናል፣ ተቋማቶቹ ሁሉ አብራችሁ አስቡ ይሉናል፣ ወይም ደግሞ ጎሳዎቹ አብራችሁ አንድ ላይ እናስብ ይላሉ። እሱ አይቻልም። አሁን በተፈጥሮ ባመጣችሁና እኛ እየሰራን ባለነው ነገር መሀል ነው ቅድም ያልኳችሁ ግጭት እየተፈጠረ ያለው እንጂ ለእኔ ብሔሮችና ብሔሮች እየተጋጩ ነው ብዬ አሁን አላስብም። እነሱ አይጋጩም፣ ዝም ብንም እነሱ አይጋጩም። ግን የሌላቸውን ተፈጥሮ ልንሰጣቸው ስንፈልግ ሰው አይደሉም ግን ሰው ሁኑ እንላቸዋለን። እነሱ ያልሆኑትን እንዲሆኑ ስንገፋቸው ይጋጫሉ። የሌላቸውን በቃ የሌላቸውን ያልተሰጣቸውን ማለት ነው። ይሄ ማይክራፎን ለምሳሌ የኔን ድምፅ ወስዶ ለእናንተ እንዲያስተጋባ ነው በቃ ይሰራል። ራስህ እንደ ታገል ግጥም ጽፈህንብ ብለው ግን አይችል። ወይም ሌላ ድብቅ ሰው ሰራሽ ነገር ካልተሰራበት በስተቀር ልክ እንደሚናገር ተደርጎ የሆነ ቦታ ላይ የታገል ግጥም ገብቶበት እንደሚናገር መስሎ ወይም እንደ ሮቦት ተሰርቶበት ካልሆነ አያደርገው። ያኔ ፊልም ይሆናል፣ ቲያትር ይሆናል፣ ሰው ሰራሽ ይሆናል። ከዛ እሱን ማመን ስጀምር እኔ ይታለላል እንጂ አያደርገውም። እና ያልተፈጠሩባቸውን ወይም ስንፈጥር ያልሰጠናቸው ሊሰጣቸው የማይችሉ ነገሮችን አድርጉ ስንላቸው እኛ ከሰውነት መጉደል እንጀምራለን። የሚያዋጣ
እኔ የሚያዋጣን መጀመሪያ ሰው ሆነ ይሄ የተፈጠረው ሰው ይሄ ብቻውን የሚያስበው ሰው ይሄ ሲፈጠር ብቻው ሆኖ የተፈጠረው ሰው ሲመጣ ብቻውን ሆኖ በኋላም ሲሄድ ብቻውንም የሆነው ሰው ለሱ ዋጋ መስጠት ስንችልና እሱ ለፈጠራቸው ፍጡራን ደግሞ በፍጡርነታቸው ልክ ዋጋ መስጠት ስንችል ለምን 89 ብሔረሰብ አይሆን ሚሊየን ብሔረሰቦች ይመጡ አይገጩ አይታሉ እስቲ እንስሳትን ተመልከቱ አዋፍ ብዙ አይነት ናቸው አሶች ብዙ አይነት ናቸው ቢራቢሮች ብዙ አይነት ናቸው አትክልት ብዙ አይነት ናቸው አበቦች ብዙ አይነት ናቸው በእነዚህ መሃል ምንም ግጭት የለም እንዲያውም እነሱ የሚፈጥሩት መስተጋብር አለምን በጣም ልዩና እነሱን ፍለጋ አበቦች ወዳሉበት ቦታ እንሄዳለን አትክልት ወዳሉበት ቦታ እንሄዳለን እነሱን እዛ ቦታቸው ሄደን ማግኘት ሲያቀተን ከየአይነቱ እንስሳ እያመጣን ዙን እንሰራለን ያሳ ገንዳ እንሰራለን በዛው ውስጥ ብዙ አይነት ነገሮችን ለማምጣት እንሞክራለን አበቦቹን ከየአይነቱ አድርገን ቤታችንን ለማምጣት እንሞክራለን የቤታችንን ቀለም ብዙ አይነት ለማድረግ እንሞክራለን አይጋጩም ማለት ነው ለምን በየራሳቸው ተፈጥሮ ስለሆነ እንደ ተፈጠሩበት ነው የሚኖሩት እነዚህ መቼ ነው የሚጋጩት ሰው ገብቶ ሌላ ነገር ውስጥ ሲያደርጋቸው ይገባና ሌላ እነሱን በተመለከተ ሌላ ነገር አደርጋለሁ ለምሳሌ አዳቅላቸዋለሁ ሌላ አይነት ነገር ፈጥርባቸዋለሁ ሲ ጥሩ ነው ወክሮ የሳይ እገቱን ያሳያል በኋላ ግን በሰው ልጅ ላይ በሽታዎች ነው ለምን እነዚህ ፍጡራን ሲፈጠሩ ሊቋቋሙት እንዲታሰብ የተሰበ በሽታዎች ተዋሲያን ነበሩ እኛ ያጠፋናቸው ነዛ የእንስሳቱና የእጽዋቱ ተፈጥሮዎች እነዚህ እንዲቋቋሙ የተፈጠሩበት ነው እነሱን ስናጠፋ መቋቋም የማይችሉበት ደረጃ ላይ ሲደርሱ ይኸው በእኛ ጣልቃ ገብነት ብዙ ነገሮች መጡ ስለዚህ እያንዳንዱን ለተፈጠረበት ብንቶ እኛን በተፈጠርንበት ብንኖ ሌሎቹን የፈጠርናቸውንም እንደተፈጠሩበት ብንተዋቸው አገርም ዓለምም ሰላም ትሆናለች ይሄ ነው ለኔ ከዚህ ውጭ ስንሆን ነው ከሰውነት መጉደል የሚመስለኝና ከሰውነት መጉደል የሚለው ነው በጣም ኢየሱስ ካሉት በተለይ ከርዕሶቹ እሳበኝና እንደው እንዳንጎደል ያድርገን ነው ማለት አመሰግናለሁ።